እግዚአብሔር አምላካችን እንደኛ ትጋት ሳይሆን እንደሱ ፈቃድ ከተለያየ ከሩቁም ከቅርብም በዚህ ተነስተን በዚሁ ቅዱስ ስፍራ ተሰባስበን ይህን የመሳሰለውን ቃለ እግዚአብሔር እንድንሰማ ስለፈቀደልን ስሙ የተመሰገነ ይሁን። መምህራችንን ቃል ዘጉት። ቃለ ሕይወት ያሰማልን። እኛም የሰማነውን በልቡናችን ያሳድርብን። መምህር ምህረተ አብ ሲያስተምሩበት የነበረ ንጹሕ ሐዋርያ እኔን አንፈለገኝ። ምክንያቱም እንደሳቸው ያለ ችሎታ ስለሌለኝ አንተ ማየት መጥነኝ ይምረኛል። ስለዚህ አሁንም በድጋሚ ቃለ ሕይወት ያሰማል። እንግዲህ የተወደዳችሁ ምዕመናን እስከ መጀመሪያ ጀምሮ ነው ደስ ያለኝ። ከአጀማመሩ ያምር ነበረና አፈጻጸሙ ደግሞ ያምር ነው። ሁል ጊዜም በቤተ ክርስቲያን እየተገኘን ብንማማር የሁሉ ችግር አይፈጠርም ነበር። ቤተክርስቲያናችን እግዚአብሔር አምላካችን አንድ ነው። ተከታዮቹም አንድ መሆናችን ቤተክርስቲያናችን ስታስተምር ቆይታለች፣ አሁንም ታስተምራለች። አንድ ኤጲፋኒዎስ የተናገረው ቃል አለ። እንዘ ዝሩት ይእቲ ማእከለ አድባር ወአውር በውስተ ቈላቶ ገዳም። ስንዴ የስንዴ ዘር አለ በተራራም በኮረብታው በደጋውም በቆላውም በወይና ደጋውም ተበትና የተዘራች ስትሆን አለ ወተጋቢ አኮነት አተ ብስኳራ ተሰባስባ አንድ እንጀራ ትሆናለች ይላል። ከማሁ አስተጋባ አን ይላል ቀጥሎ። እሷ ተበታተና የነበረችው አንድ እንደሆነች ሁሉ እኛም ከመበተን ከማሁ አስተጋባ አን እምዝርወት ነው የሚለው ከመበታተን ሰብስበን የሚል ቃል ነው ያለ። ምክንያቱም መምህራችን በሰፊው እንዳስተማሩ ከመበተን የሚገኝ ነገር ስለሌለ አንድነትን ማንኛውም ይፈልገዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በማኅሌተ ሥጋዌ በሚያስተምርበት ጊዜ የተናገረው ቃል ሁላችን ግን ስለምታነቡ፣ ስለምትማማሩ፣ ስለምታስተምሩ ታውቁታላችሁ። ለአጋንንት በአንድነት እንዳላቸው ነው ያስተማረው። እርስ በእርሷ የተለያየች መንግስት አትጸና እንዳለው መጨረሻ ማሳያ ጋኔንም ጋኔን የሚቃወም ከሆነ ምንም አይሰራለት ማለት ነው። መንፈሳዊያንና በበለጠ እኛ የክርስቶስ ተወካይ ተከታዮች እስከሆነ ድረስ በእግር ተከተሉኝ ነው መጨረሻው ደግሞ እኔ የሚሰሩ መጀመሪያ በእግር እንከተለዋለን መጨረሻ ደግሞ እሱን መምሰል ያስፈልጋል። እሱ መነጣጠልን አይፈልግም፣ መበታተልን አይፈልግም፣ አንድነትን ነው የሚፈልገው። ምክንያቱም ግንዳችን እሱ ነው። በመጽሐፉ እንዳየ ነው ሌላው ቅርንጫፍ ነው እንደተባለ የቤተ ክርስቲያን ግንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሌላው ደግሞ ቅርንጫፍ ነው። የኢትዮጵያ ግንድም ኢትዮጵያ ናት። ሌሎች ቅርንጫፎች ሊሆኑ ይችላሉ። ነገር ግን በቅርንጫፍ ግንድ አይጠራም። ወይራ ከሆነ ወይራ ተብሎ ከስር ጀምሮ እስከ መጨረሻ ድረስ ወይራ ነው የሚባለው። ቅጠል ወይ ደግሞ ቅርንጫፍ ተብሎ አይጠራም። ስለዚህ ግንዱ ካለ ሁሉም አለ፣ አለ ግንድ ቅርንጫፍ ዋጋ የለው። ስለዚህ ሁላችንም ለግንዳችን ማሰብ ያስፈልጋል። እርስ በርሳችን መለያየት የለብንም። ሆኖቱ እዚያ ላይ ሁላችሁ ኢትዮጵያውያን ይመስለኛል። እኔ የምጠረጥረው ነገር አለ። መቼም ለምንድን ይላሰብቅ እንዳትሉ
እዚህ አዲስ አበባ የተወለዳችሁ ልጆች ትክክለኛ ኢትዮጵያውያን ናቸው። ሁሉም የምትወስኑ ናቸው። ሁሉም የምትቀበሉ ናቸው። ጥቁር ቀይ፣ ረጅም አጭር፣ ከዚህ መከየት ሀገር የመጣ ከዚህ መጣ አትርሱ፣ ሁሉም የምትቀበሉት። ችግር ያለብን በገጠር የመጣን ሰዎች ናቸው። እኔ እንደምመለከተው ነው የምናገር ያለው። ከገጠር የመጣን ሰዎች ከልጆቻችን እንማር፣ ከኢትዮጵያውያን ልጆቻችን ከዚህ ከትንሿ ኢትዮጵያ የተወለዱ ትንሿ ኢትዮጵያ ከሆነት አዲስ ነው ከእነሱ መማር ሲገባ፣ እኛ ግን ለእነሱ እናስተምራቸው እንፈልጋለን። ማይሆን ነገር ነው። ሁለተኛ ሶስተኛ ደግሞ ሶስተኛ ማለት ነው የፖለቲካ ሰው ናቸው። ከየት ምጡ ከየት የሚያስተምር መነጣጠል ነው። የእነቱ አለ ከገጠር የመጣ ነው መተው አለብን። አመላችንን የፖለቲካ ሰዎችን ያመጣዋለን። ምክንያቱም የፖለቲካ ሰዎች ልትሆኑ የኛ ልጆች ናቸው። በፍጹም ወንበሩ በምን ለማግኘት ፈልጋላችሁ? በምን ምክንያት እንደሆነ አናውቀው፣ ራሳችሁ ነው የምታውቁት። ለእኛ የምትነግሩ ግን መነጣጠል ነው። ይህን መተዋለባችሁ። ወንበሩን አሉት፣ ተመኙት፣ ጸልዩ። እኛም ጥሩ ፊት ካገኘላችሁ እጃችሁ እናወጣላችኋለን፣ ድምፃችሁ እንሰጣችኋለን። ካነጣጠላችሁን ግን እንዴት? ስለዚህ ወንድማችን መምህር በረታዊ ያስተማረን ትምህርት ትክክለኛ ስለሆነ ሁላችን ለአንድነታችን ጸሎት ብንጸል፣ ብንጾም፣ ብንነግድ፣ ብንሰራ፣ ብንወጣም፣ ብንወርድ፣ በአጠቃላይ አለ አንድነት ነገር የለውም። አንድነታችን ማጠናከር ያስፈልጋል። እግዚአብሔር አምላካችን አንድነትን ያድለን። የሚነጣጥል መንፈስ እግዚአብሔር አምላካችን ያጥፋልን፣ ያስታግስልን። አጽራር አንድነታችንን እግዚአብሔር አምላካችን ያስታግስልን። ሁላችንም በሰላም በፍቅር በአንድነት ተምረን